ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 22 የትርፍ ጊዜውን ሲያሳልፉ አይ ሃው ትርጉም የሚወዱት የትርፍ ጊዜ ማሳለፊያ chang chang ترجم بزو گزی ويم ازوترو cafe ting ترجم cafe ويم شاي بيت كان ترجم مايت ويم مامبب شو ترجم مزعف دينشي ترجم تلفزيون دين ين ترجم فيلم تين ترجم مادامت إنيو ترجم موسيقى شي ترجم من تشو تشو ترجم موتات ويم كبيت وجه مهون War. ترجم مزنانات. So. ترجم مسرات. Fan. ترجم مجب. Shang Wang. ترجم انترنت وسط مغبات ماچيم ترف گيزيوتن يمياسالفوت يميودوتن نگر بمادرگ نو لزام نو بچاينينيا يترف گيزي ماسالفيا ويم بنگليزنيا هوبي بلن يمنطراو قال اي هاو يميبالو I how. Befit and die, you know? I. Mallet. Mafkar, weim, moded, mallet, no. Lem sale, and then so, yeter figize masalifio men in the hone limit a yek benfellig? Neither I how shishemma. Mallet in chilalin. Neither I how shishemma. Cafe Mehid, Yemias de Setot Kohona. Wasi Huan to Cafe Ting. Wasi Huan to Cafe Ting. Madati Chilalu. Selemigib Mazel Sendemar. Si Huan. مالت مودد مالت اندهونه تمرن نبر سلازيهم يه عرفت نگر يميلو كافي مهيد اوهدالو نو كافي ياو بونا مالت سيهون تين مالت دقمو كفل انده مالت نو كافي ببزات يميهدو كوهونه و چانگ چانگ چو كافي تين
ማለት ይችላሉ። 我常常去咖啡厅。 常常 ማለት ብዙ ጊዜ እንደማለት ነው ወይም አዝወትሮ። መጽሐፍ ማንበብ የሚወዱ ከሆነ 我喜欢看书。 我喜欢看书 ማለት ይችላሉ። kan ማለት ማየት እንደማለት ነው። ነገር ግን ይህ ቃል ማንበብ ለማለትም እንጠቀምበታለን። ሹ ማለት ደግሞ መጽሐፍ የሚል ትርጉም አለው። ስለዚህ መጽሐፍ ማንበብ ወዳለው ለማለት 我喜欢看书 我喜欢看书 kan ማየት ለማለትም እንደምንጠቀምበት ተነጋግረን ነበር። ለምሳሌ ቴሌቪዥን ማየት ወዳለው ለማለት 我喜欢看电视 我喜欢看电视 ብለው መናገር ይችላሉ። የ电 ትርጉም ኤሌክትሪክ እንደማለት ነው። በተመሳሳይ ሁኔታ ፊልም ማየት ወዳለው ለማለት ከፈለጉ 我喜欢看电影 我喜欢看电影 ብለው መግለጽ ይችላሉ። ዲን የምትለዋን ቃል አንዳንድ በኤሌክትሪክ ለሚሰሩ እቃዎች መጠሪያ እንጠቀምባታለን። ለምሳሌ ኮምፒውተር ለማለት ዲናው እንላለን። ዲናው ዲን ማለት ያው ኤሌክትሪክ እንደማለት ነው። ናው ማለት ደግሞ አንጎል እንደማለት ነው። ስለዚህ በቻይንኛ ኮምፒውተር ለማለት በኤሌክትሪክ የሚሰራ አንጎል ወይም ዲናው እንላለን ማለት ነው። ብዙ ሰዎች በትርፍ ጊዜያቸው ሙዚቃን ማዳመጥ ይወዳሉ። በቻይንኛ ማዳመጥ የምትለው አግስ ቲንግ በመባል ትታወቃለች። ቲንግ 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 ሙዚቃ ለማለት ደግሞ ኢንግ እንላለን። ኢንግ ኢንግ ስለዚህ ትርፍ ጊዜን የማሳልፈው ሙዚቃ በማዳመጥ ነው ለማለት 我的爱好是听音乐。我的爱好是听音乐。 ብለን መናገር እንችላለን። ብዙዎቻችን ከጓደኞቻችን ጋር አሊያም ከቤተሰቦቻችን ጋር ነው ትርፍ ጊዜያችንን የምናሳልፈው። ለምሳሌ ከማን ጋር ነው ፊልም የምታየው ብለን አንድን ሰው ለመጠየቅ ብንፈልግ 你跟谁看电影? 你跟谁看电影? ብለን መጠየቅ እንችላለን። ቀደም ሲል እንደተማርነው ግን ማለት እና እንደማለት ነው። شيء ማለት ደግሞ man የምትለዋን ጥያቄ የምትጠይቅ ቃል ናት። ለምሳሌ አባትሽ ማን ነው ብሎ ለመጠየቅ 你的爸爸是谁? 你的爸爸是谁? ስለዚህ ከማን ጋር ነው ፊልም የምታየው ብሎ ለመጠየቅ 你跟谁看电影? 你跟谁看电影? ከቤት ወጥተው መዝናናት የሚወዱ ብዙ ሰዎች አሉ። ከቤት መውጣት የምትለዋን ሐሳብ የሚገልጽልን ቃል 出去 ነው። 出去 出去 出 ወደ ውጪ መውጣት የሚለውን ሐሳብ ይገልጻል። 出 出 ለምሳሌ
ቻይና ውስጥ በሚገኙ ገበያዎችም ሆነ ባቡር ጣቢያዎች መውጫ ለማለት የሚጠቀሙባቸው ካራክተሮች ቹካ በመባል ይታወቃሉ። ቹካ ቹ ማለት ውጪ መውጣት ሲሆን ካ ደግሞ አፍ እንደማለት ነው። ምታስታውሱ ከሆነ ካ የምትባለው ካራክተር አራት ማዕዘን ናት። ስለ ምግብ በተማርንበት ምዕራፍ ላይ አይተናት ነበር። ስለዚህ ቹካ ማለት መውጫ የሚል ትርጉም ይኖረዋል ማለት ነው። ቹቺ የሚሉትን ቃላት በአማርኛ ስንጽፋቸው አንድ አይነት ድምጽ ያላቸው ሊመስለን ይችላል። ነገር ግን በፊት እንዳየነው ሁለተኛዋ ቺ አፋችንን ጠበብ አድርገን ነው እንደውም ቺው ያልን እስኪ መስል ድረስ ነው ድምጻችንን የምናሰላው። ስለዚህ ቹቺ እንላለን ማለት ነው። ያው ቺ ማለት መሄድ እንደማለት ነው። ስለዚህ ቹቺ ስንል ወደ ውጪ መውጣት ወይም ወደ ውጪ መሄድ የሚል ትርጉም ይኖረዋል። ከቤት ወጣ ብላችሁ መዝናናት የምትወዱ ከሆነ 我喜欢出去玩。我喜欢出去玩。 ማለት ይችላሉ። ዋር በአማርኛ ሲተረጎም መዝናናት ወይም መጫወት እንደማለት ነው። ጥቂት የማይባሉ ሰዎች ደግሞ ምግብ በማፍሰል የመዝናኛ ጊዜያቸውን ያሳልፋሉ። በቻይንኛ ምግብ መስራት ለማለት ዞፋን እንላለን። ዞፋን ዞፋን ዞ ማለት መስራት ማለት ሲሆን በፊት እንዳየነው ደግሞ ፋን ማለት ምግብ ማለት ነው። ስለዚህ ምግብ መስራት ወዳለው ለማለት 我喜欢做饭。我喜欢做饭。 ማለት እንችላለን። በአሁኑ ሰዓት በጣም እየተዘወተረ የመጣው የጊዜ ማሳለፊያ ቢኖር ኢንተርኔት ነው። በቻይንኛ ኢንተርኔት ውስጥ መግባት ለማለት ከፈለግን 上网 እንላለን። ሻንዋንዋን ማለት መረብ እንደማለት ነው። እስቲ ካራክተሩን ልብ ብላችሁ እዩት። መረብ ይመስላል አይደል? እንደምናውቀው ኢንተርኔት ያው የመረጃ መረብ ነው። ለዛም ነው በቻይንኛ ይህንኑ ስያሜ ያገኘው። ስለዚህም ኢንተርኔት ላይ መግባት ደስ የሚሉት ከሆነ 我喜欢上网。我喜欢上网。 ማለት ይችላሉ። 我喜欢上网。